يصوم من تاوينا سنة مقبارا ويقونو يتسنية هنا يزاريو ياربك ان ديسكوراتشن عرست بس قانا هلو بتكبر ومسافو وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين لعلو لعلمات جيتا على الله قبعو يعني قصوش ترقوم كجيتا تشم ودونة تشمرة الناس فاتوا عند سماء النامدر ودونة تشغنة اللهن لم يفروا يتزقاتش ستون تشاكولو النزياء بدلوم هنا بشقر لم يلقسوت كجتنم كجيوش كسووش ميكرتا عدراجيوش لونوت تدقسالج اللهم بقو سريوش يودال مالتي هنا عقار جللو الله بستقر ميقزوتن دلل ما سكرالو ያችን መሐመድ አለይሂ ሰላቱ ወሰላም የሱ መልእክተኛና ባሪያ በመሆናቸው መመሰክራለሁ ጌታዬ ወይ ምህረት ሰላምና በረከትህ ወርሳቸው በቤተሰቦቻቸው በባልደረቦቻቸው እንዲሁም እስከ ዓለተ ቂያማ በመልካሙ ለተከተሉቸው ሙእሚናን አውርድ አላህ አዘ ወጀለ ጾምን ግድ ያደረገው ለላቁ ዓላማዎችና ለተከበሩ ጥበባት ነው ጾም የእምነትን የሥነ ምግባር የእምነትንና የሥነ ምግባርን የምንማርበት ትምህርት ቤት ነው። የተከበረው ቁርአንን ጠለቅ ብሎ የሚመራመር ሰው አላህ Subhanahu Wa Ta'ala የጾምን ዋና ዓላማ እንዲህ በማለት እየገለጸው መሆኑን በቀላሉ ሊገነዘብ ይችላል። እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ ወይም ተደነገገ ማለት ነው። ተጠነቀቁ ከጀላልና እዚህ ላይ ተጠንቀቀ የሚለው ቃል ሁሉንም የደግ ነገር ባሪዎች አካተተ መሆኑን ለናጤን ይገባል። ስለዚህም በተከበረው ቁርአን ጾም ብዙውን ጊዜ ከተላየ እምነትና የሥነ ምግባር ሴቶች ጋር ተቆራኝቶ ተጠቅሷል። አላህ Subhanahu Wa Ta'ala እንዲህ ይላል መልካም ሥራ ፍታችሁን ወደ ምስራቅና ወደ ምዕራብ አቅጣጫ ማዞር አይደለም ግን መልካም ሥራ በአላህና በመጨረሻው ቀን በመልእክታም በመጽሐፉም በነብያትም ያመነ ሰው ገንዘብንም ከመውደድ ጋራ ለዝምድና ባለቤት ለየቲሞች ለምስኪኖች ለመንገደኞች ለለማኞችም ለጫንቃ ማስለቀቂያ የሰጠ ሰው እና ጸሎትንም ደንቡን ጠብቆ የሰገደ ዘካንም የሰጠ ቃል ኪዳንም በገቡ ጊዜ በኪዳናቸው የሞሉ ሰዎች ሥራ ነው በችግር በበሽታና በጦር ግዚያ ታጋሾችና አዲሳል እነዚያ እነሱ እነተን ያዙ ናቸው እነዚያም መተጠንቃቂዎቹ እነርሱ ናቸው ከጾም የእምነትና ስነምግባር ጎኖች አንደኛው የቁጥጥር ሴት ነው ጾም ከአንድ ባሪያና ከፈጣሪው መካከል የሚከወን ከአላህ በስተቀር ማንም ሊያውቀው የማይችል ምስጢራዊ ተግባር ነው ጾም የሰው ልጅ የምስጢርም ሆነ የግልጽ ተግባሩን አላህ አዘ ወጀለ የሚያውቅ መሆኑን የሚያረጋግጥ ለመሆኑ መረጃው ነው። አላህ Subhanahu Wa Ta'ala እንደዚህ ይላል መሐመድ ወይ በማንኛውም ነገር ላይ አትሆኑም ቅርሱም ቁርአንን አታነቡም ማንኛውንም ሥራ አንተም ሰዎችም አትሰሩም በሚትገቡበት ጊዜ በእናንተ ላይ ተቆጣጣሪዎች ብንሆን እንጂ በምድርም ሆነ በሰማይ ብናኝ ክብደት ያካል ያላት ነገር ኦ ካላህ ዕውቀት አይርቅም ከዚያም የላቀ ከዚያም ያነሰ የለም በግልጹ መጽሐፍ ውስጥ የተጻፈ ቢሆን እንጂ የጾም እንዳ ካላህ በስተቀር ልኩን የማያውቀው እጅግ ታላቅ መሆኑን ምስጢራዊ የቁጥጥር ሴት ነው። ነብያችን አለይሂ ሰላቱ ወሰላም እንዲህ ይላሉ የሁሉም ሰው ምንዳ አጥፍ ድርብ ይሆናል አንዳንድ ያንድ መልካም ሥራ ምንዳ 10 እጥፍ ነው አንዳንዴም እስከ 700 እጥፍ ይደርሳል ታላቁ አላህ ደግሞ እንዲህ ብሏል ጾም ሲቀር እሱ የኔ ነው እኔ በራሴ ምንዳውን ሰጥበታለሁ እሱ ለኔ ብሎ ስሜቱና ከመግቡ ታቀባልና በጾም አላህ የሚቆጣጠረ መሆኑን የሚያጾመኛ በረመዳንም ሆነ ከረመዳን ውጭ በስራው በምርቱና በሌሎችም ተግባራቱ አላህ የሚቆጣጠር መሆኑን ሊገነዘብ ይገባል። ጾም በማንኛውም መልኩ ትዕግስትን የምንማርበት ተግባር ነው።
فصوم وقت عباداتهم بمدرسة رموشن بمكالكال اندوم كسميتوشن بمتاكب تاقاشوش موني تبك بنا نبياتشن صلى الله عليه وسلم رمضان يتقست ور يمل سيامي ستو تال اندوم بلا يتقست ورنا بيور سوست قناتن مصوم عمت مولون ده مصومي قطرا بمونم صومن ياسو كوكوشتون بمكب اندوم بدايوني كربا مالت أكلك كلام مستتنا متفولة في السماء بتمر كام بمسرات بتجست أباي للتانز الجبار نبيه صلى الله عليه وسلم عندي لالو يعني داچوس أم كان بمن بات وقت بزيان كان سياف أي ناقر دم سنم كف أيادك عندي سو بيساد بون نبي تاجلو إني سو إني سو إني بل عندهم من تنيا سو منيا أيواش ما تعلم أي كدم أم تاتم مننم سو أمام بياچن صلى الله عليه وسلم دي لالو يا ستن قال الناس ما فصمن يالتو سو مغبنا متت لمتو الله ترغم ايسطو زغانا كل العالمات جيت على الله يكبا يزنتنا مهرتو سلامهم بنبياچن محمد عليه الصلاه والسلام ببيت سبوچاچونا ببالدروچاچو لا يورد بتام اسفلاقي كونو يصوم علاماوچ مدغاغف متزازن عند سو اكبابيو لالو تداوچنا ارداتا لم ياسفلغاچو سوچ هنيتا غنزابي نوروت لنسو مازنو نسو مازناناتونا ينسون گداي ماوطاتو يميلوت ناچو نبياچن صلى الله عليه وسلم يتنياو سمنا نو بتام دگو يميل طياقه تطيقو ستوت ملس اندزيك يميل نبر مغبم مبلاتخ اندوم لمتاقوم لماتاقوم سلامتا ماقربه نو የመደጋጋፍ የመተዛዘን የቸርነትና የምግብ ማብላት ምንዳ በሌላው ጊዜ ታላቅ ነው ስንል በረመዳን ያለው ምንዳ በጣም ታላቅ እንደም ያብሉ ትሩፋት በጣም የላቀ መሆኑ ነው። ነብያችን አለይሂ ሰላቱ ሰላም እንዲህ ይላሉ፣ ጾመኛን ያስፈጠረ ከጾሙ ማንኛውም ወይም ከጾመኛው ምንም ሳይቀነስ የሱ አይነት ምንዳ ያገኛል። ቅርሳቸው አላህ ወደድና አብዱላህ ኢብኑ አባስ እንዲሉ ነበር። ነብያችን ሰለላሁ ዐለይሂ ወሰለም በደግ ነገር ከማንም የበለጠ ቸር ነበሩ። በጣም ቸርነታቸው የሚሰፋው ደግሞ በረመዳን ወር ነበር። ከጾም ትምርት ቤት የእምነትና የመልካም ምግባርን ትሩፋት መማራችን በሱም የጾምን ዋና አላማና ምንነቱን መረዳታችን በጣም መልካም ውጤት ይኖረዋል። ቅርሳቸው አላህ ወደድና ጃብር ኢብኑ አብዱላህ እንዲሉ ነበር፣ ጾም በሚትይዝበት ጊዜ ማያህና መስሚያ ይጹም፣ በምላስም ወንጀላ አትናገር፣ ጎረቤትም ከመስቸገር ታቀብ፣ በጾም ቀንም ምስጋና ወይም ወገስና እርጋታ ይኖርህ። ጌታችን ሆይ ግብጽና ሀገራችን እንዲሁም የዓለምን ሀገራት በሙሉ ከመጥፎ ነገር ጠብቅልን። አሚን።